የተከበራችሁ አድማጮቻችን ከአንጋፋው ተመራማሪና ምሁር ከፕሮፌሰር መስፍን ወልደማርያም ጋር የጀመርነው ጨዋታ ዛሬም ይቀጥላል። እናስተላልፍ አድማጮቻችን ፕሮፌሰር መስፍን በጎረቤት ሀገሮች ድንበር ጉዳይ ጥናቶች ስለሚያካሂዱ ለተለያዩ የመንግስት መስሪያ ቤት ሰራተኞች ስልጠና ይሰጣሉ። ከነዚህ መስሪያ ቤቶች አንዱ የሀገር ውስጥ የጸጥታና የደህንነት መስሪያ ቤት ነው። የዛሬው ውይይት የሚጀምረው ከነዚህ አጋጣሚዎች አንዱ ነው። ቡክ ፎር ላይፍ ቻናል በቴሌግራም እንዴት ተነበቱ ፕሮፌሰር? እንግዲህ ዛሬ 3ኛ ሳምንታችን ነው ስንገናኝ። ታዳናል እግዚአብሔር ይመስገን። ፕሮፌሰር በጸጥታው መስሪያ ቤት በኮሎኔል ወርቅነህ ገበየው አማካኝነት ተመለመልኩ ይላሉ። መመልመል ሳይሆን ታጫው ማለት ይሻላል። አዎ እኔ እና እሱ እንግዲህ እንተዋወቃለን። የዚህ በኦጋዴን ድንበር ጉዳይ አንዳንድ ጊዜ ድንበር ነገር ሲኖርም ይጠራኛል፣ እንነጋገራለን፣ ሀሳቤን ሰጠዋለሁ። አንዳንድ ጊዜም ኦጋዴን በድንበሩ ጉዳይ ሄጃለሁኝ እና አንድ ቀን ስልክ ተደወለ ቢሮዬ። እኔ እዚህ ካርታን ቢሮ ነበርኩኝ እና መጥተው ቢሮ ውስጥ ምን ምን እንደሚያስፈልግ እንዲነግሩኝ ብዬ ነው። ምን ምን ያስፈልገውታል ቢሮ ውስጥ አለኝ አንድ ሰው ነው። እኔ አልገባኝም፣ ምን ማለት የምን ቢሮ ነው የምታወራው አልኩ። እንደዚህ እኮ ወደዚህ ሊመጡ ነው አለኝ። እኔ ወደዛ እንዴ ማን ነው አልተነ